praise God. Genuine. እውነተኛ አባትና ልጆች ጋር ያለ relationship. አባታችን. እንግዲህ ዛሬ ታመር እንደምትሰራ እናቃለን. ራራማ ቻናማ. ዛሬ ድንቅ እንደምታረግ እናቃለም ተረ. ልጆቼ ሲጠይቁኝ የቅድም ጠይቆኝ መጣ. አንተ ብሏል ሳሊማት. ተገዛለ ቫንስ. አንተነ ሄዶ ያመጣልኛል ድጋሚ አንተ ተገዛለ ምናም ብሎኝ አስፈራርቶኝ ነው ሄዶማት ለምንድነው ምንም በቃ የመጀመሪያው ተወዳጅ እንደሆነ ስለሚያቅ ምንም አይነት የተቀባባ ነገር የለውም ሮንዬ ሻታ ክራባጂ ናማስ በፊት ቀርብ ያለው ዛሬ አዲስ ጫማ ካንተ ይወጣል ብሏል እግዚአብሔር ይመስገን በቃ ተወዳጅ እንደሆነ ችግር የለም ማለት ምንም ዮ የሚቀባ ነገር የለም ማለት አቆረፍከም አባተ ነው ሳክም አባተ ነው ስለዚህ ገና ስታየው በአምላክ በእግዚአብሔር ደስ እንድትሰኝ የሚያረግ መገለጥ ውስጥ የሚያስገባ ማለት ስለዚህ እግዚአብሔር ነው ደበምሰል የሚያመጣው የሚያስጠጋ ትምርት ሲሆን ሰዎች ነው ደረፍት ያመጣቸዋል ልንገራችሁ ለችግራችን ለማንኛውም ቆስለታችን እኛ በቂ ነን እግዚአብሔር ሳይጠራ ይሄ ፍቅር ቢገባን ችግራችንን ጮክ ብለን እናባራውኛን ችግራችንን መናገር ያቀተን ራሳችን ላይ ኮንፊደንስ አለልን በማን መካለን በማን እንቆማለን ራሳችን ላይ ገና ፍራስትሬሽን አለ ራሳችን ሳንቀበል ገና ችግር አይቻለም ለሰከንድ ማተደባደብ ዞኖጅም ሰጠው ማለት ስለዚህ ተራራን ለመናገር እኮ ተቀባይነት እንዳለ ማወቅ አለብን እግዚአብሔር በዚህ አቅም እንደፈጠረ ማወቅ አለብን ኢየሱስ ክርስቶስን ሁላችንም ሲሰበክ ምንቀናበት ሌላ ታምር ዘዋር ለማት እሱ እንደ ፍጹም እንደ እግዚአብሔር ልጅ በምድር ላይ ራሱን አውቆ የተመላለሰ ነው ስለዚህ ለማንኛውም ነገር ተናግሮ እንደማያፈር ያውቀዋል ስለዚህ ተራራን ለመናገር ስፔሻል ነገር ምንም አያረግም አባቱ የሚያደርገውን ነገር ያውቃል ስለዚህ በናቹራል አባቶቻችሁ ከተካፈልነው ህይወት ለመኖር ማንንም አያስተምረን ቢገለንም እንኳን ኮትረን እኛ ቤት እኮ እንደዚህ ነው ለን እንናገራለን ለምን በህብረት ውስጥ የተካፈልነው ሼር ያግነው ማንነት ስለሆነ ዛሬ ማንንም ሰው እግዚአብሔር ልጅ የሆነ ሰው እግዚአብሔር ለማመን ምንም መጠቅስ ሰባት ጥቅስ መጥቀስ አያስፈልገው አንዳንድ ጊዜ የእውነት ጥቅስ ይመስልናል መዝሙር 23ን ብንለው እሱ እኮ ከተቀበለው መንፈስ ከተቀባይነቱ ያወጣው ቃል ነው እንጂ ጥቅስ አይደለም አት ብንለው እንደውም እናኮርፋለን መዝሙር 23ን ብዬ በመወጠላው ሽልቃቆን ቤድ አልፈራም ብዬ ስንት ነገር አጣው ማለት ስለዚህ ብናስብ ብዙ ጥቅሶችን ያኮርፍንባቸዋል ሃሌሉያ አንዳንድ ፊልሞች ላይ ታቻዋል እንደስ መዝሙር 23ን ምናም የተናገሩ ጎርፍናም ይወስዳቸዋል ይሆነ ሆረ ለምን መዝሙር 23 እዚህ ያላቸው ችግር ሲመጣ ነው እንጂ ፐርሰናል ሪቨሌሽን የላቸው ማለት ስለዚህ የመጀመሪያው ነገር መዝሙር 23 ከመኖርም ከማደግም ከበላይ ነው ማለት ነው ስለዚህ ይሄን ሪቨሌሽን እንድናገኝ ጳውሎስ ነግሮናል የመገለጥና ምንድነው ይሁን የጥበብን መንፈስ እንድጣጩ የጌታችን ኢየሱስ ክርስቶስ አምላክና አባት ምንድነው የበለጠ በሱ እንድትመሰረቱ በሱ ፍቅር ሩትድ እንድትሆኑ ግራውንድ እንድትሆኑ ማንንም ስራ አውጥታችሁ በሱ እንድትተከሉ ማለት ከዛ ምንም ንፋስ ምንም ማዕበል መጣ ከዚህ ከተከበላችሁበት ፍቅር ማንንም ሰው እንዳይነቀነቃችሁ የሚያደርግ ተፈጥሯዊ ነገሮች ሁሉ ቢሆኑ እናንተ የሰራችሁት ሚስቴክ ቢሆኑ እኛም ራሱ የሰራነው ሚስቴክ ቢሆን እንኳን ከዚህ ፍቅር ማቋረጥ የለበትም ማለት ጌታ ይመስገን ሃሌሉያ ዛሬ ሳሌም የሆነ ችግር ቢሰራ ጉርቤት ሄዶ አያድግም በቃ ይመጣል አይኑ አፍጦ ጌታም ይጆ ይለው ማለት ስለዚህ እግዚአብሔር ቤት ላይ በሆነ በሥራ በሆነ ድርጊት ለመኖር መታሰቡ ሰዎች ካላችሁ ተሳስተዋል እግዚአብሔር ሁሉ ጊዜ ሊያነጻል ሊያገለግለን ሊጠቅመን ዝግጁ ነው ስለዚህ ፍቅሩን አውቃለሁ በለስኪ በፍቅሩም አምናለሁ ስለዚህ እግዚአብሔር እንደሚወደን በደንብ መገለጠን ካገኘን በደንብ እናምናለን ማለት እግዚአብሔር በመካከላችን ለኛ ያሳየን ፍቅር ምን አይነት ነው የገለጠላችሁ ፍቅር ምንድነው ይሄንን ክፍል ታን ያነበልናል አንደኛ ዮሐንስ ምዕራፍ 4 ቁጥር 7 ላይ አንደኛ ዮሐንስ ምዕራፍ 4 ቁጥር 9 ላይ ማጀምሮ praise God እግዚአብሔር ፍቅሩን በመካከላችን የገለጠው እንዲህ ነው ምን አለ እግዚአብሔር ፍቅሩን በመካከላችን የገለጠው እንደዚህ ነው አውላችሁ
እግዚአብሔር ፍቅሩን በመካከላችን የገለጠው ምንድነው? እንደዚህ እንዴት ነው? እኛ በርሱ አማካኝነት በህይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ላከ። አሜን። ፕሬስ ካ አያችሁት? እኛ በምን አማካኝነት? በርሱ አማካኝነት በህይወት ምን እንታረጉት? እንድንኖር ዘንድ አይ እንድንኖር ዘንድ ልጁን በመካከላችን ላከ ማለት። እዚህ በምንም ነገር ላይ በምንም ስፍራ በምንም ቦታ ላይ እግዚአብሔር በምንም ነገር ላይ በህይወት እንድንገኝ ደስ ተሰኝቶ እንድንገኝ እሱ የሚኖረውን ህይወት መኖር እንድንችል ፍቅሩን በመካከላችን በእንደዚህ አይነት መንገድ ምን አርጎና ገልጦልናል። እዚህ የተገለጠው በዚህ ነው ማለት። እንድትጨነቁና እንድናዘን እንድንፈራለን ማለት። በሁሉ በብርታት በደስታና በሐሴት በበቃትና በጥንካሬ መገኘት። ስለዚህ እንድናቀው ወይም እንዲበራልን የተሰበከልን ፍቅር ይህ ነው። የትኛው ፍቅር ማለት ነው? በርሱ አማካኝነት በምን ዳረግ በህይወት እንድገኝ ፍቅሩን ምን አርጎኛል? ገልጦልኛል። እዚህ ይሄንን ፍቅር ሰዎች በትክክለኛው በልባቸው ውስጥ በመንፈስ ቅዱስ ወይም በጠራማ ትምህርት በደንብ ራሳቸውን አግኝተው ተቀባይነትን ካገኙ ሌሎች ነገሮች ሁሉ መጠየቅም አያስፈልግም። ገና በማታም በቀንም በህይወት ሁሉ ደስ ተሰኝተን እንደምንኖር እናውቀዋለን። ሁሌ ነገም ቢመጣ የፈለገ ሁኔታዎች ቢቀያየሩ የእናንተ ማንነት አይቀያየርም። ለምን? ያረፋችሁት በሆነ ውጫዊ ነገር በሰራ ነው ፊዚካል ነገር ሳይሆን ራሳችንን በተቀበልንበት በዚህ ፍቅር ስለሆነ ማለት ነው። ራሳችንን በደንብ ሳናሳርፍ ኑሯችንን ማሳረፍ አንችልም። ራሳችንን በደንብ በድል ውስጥ ሳናስቀምጥ የድልን ህይወት መኖር አንችልም። ብዙ የድል የስኬት የምናምን የሚባሉ ትላላቅ አርስት ያላቸው ትምህርቶች ይገኛሉ፣ ግን ከኛ ጋር መዋሃድ አይችሉም። ለምንድን ነው ያልተዋህዱት? እኛ ራሳችን ጤና ማርገ ምን አደረገው? አልተቀበልነው። በራሳችን ላይ ኮንፊደንስ የለንም፣ ድፍረት የለንም። እዚህ እግዚአብሔር ሊያገለግለን ነፃ ሊያወጣን ቢውልድ ሊያደርገን የመጣ ነው። ለዚህ ነው መጀመሪያ እግዚአብሔር አይኖቹ በአንቺ ላይና በእኔ ላይ ነው ማለት ነው። ይህን ነገር በደንብ ለራሳችሁ መናገር አለባችሁ። እኔ ተወዳጅ ነኝ፣ ተቀባይነትን አግኝቻለሁ። ተቀባይነትን ደግሞ ያገኘሁት በጸሎትና በስራ ሳይሆን ኢየሱስን በተቀበለው ልክ እግዚአብሔር ማርጎኛል፣ ተቀብሎኛል። ኢየሱስን አይቶ ደስ በተሰኘበት ልክ በእኔ ምን አድርጓል? ተደስቷል። የኔ መቀበል የኔ ክብር ልክ በምድር ላይ ስጋ ለብሶ እንደመጣው እንደ ኢየሱስ አይነት ነው። ስለዚህ በዚህ ነገር ይህን ነገር ፊሊንጋችን ባይሆንም እንኳን ደጋግመን ለራሳችን መናገር ነው። ለዚህ ነው ጳውሎስ ደጋግሞ የሚናገረው። ለምን? በዚህ ምድር ላይ ሰዎች ሁሉ ፍቅርን ሳያገኙ በፊዚካል ደረጃ ብዙ ነገሮች አላቸው። ያ ግን እግዚአብሔርን ፍቅር ሊነግራቸው አይችልም። ብዙ ብር ያላቸው ከኛ የተሻለ ሰዎች እግዚአብሔርን ሳያውቁ ግን ያ የራሳቸውን ማንነት ያሳርፋል ማለት አይደለም። ነገር ግን እውነተኛ ረፍት የሚገኘው እግዚአብሔር ሰውን እንደተቀበለው ማግኘት ሲችል ብቻ ነው። ይህንን ካላገኘ ባገኘው ነገር የበለጠ እየተናወጥ ይላል እንጂ ወደ ረፍት ሊመጣ አይችልም። ፊርን ነው የሚወልደው። እውነተኛ ፍቅር ውስጥ ኖሩ ከፍርሃት ነፃ ትወጣላችሁ። በፍቅር ውስጥ ፍርሃት ምንድን ነው? የለም የተባለው እዚህ ነው። እግዚአብሔር እንደሚወዳችሁ መገለጥን ካገኛችሁት በጣም ቀላል ነው። ራሱ ጥላቻን ሰውን መንገፋ እኮ ራሳችን ስላልተቀበልን ነው። ለምን? ገፍተን የሆነ ነገር የምናገኝ ስለመሰለን ነው። በመጥራት የሆነ ነገር ጌን የምናደርግ ስለመሰለን ነው። ሁሉ ነገር ላይ በቃ ነገሩን ሰብስበን ነው ለራሳችን የምናመጣው። በያዝነው ነገር እንደምንኖር ስለምናስብ ነው። ስለዚህ ከውጫዊ በምታደርጉት ነገር የእናንተን ዋጋ ከፍ ማድረግ አትችሉም። ባጣችሁትም ነገር ራሳችሁን ዝቅ ማድረግ አትችሉም። ባዶ ብትሆኑም እግዚአብሔር ይወዳቸዋል። ከዚህ ፍቅር ማንም ይከለክላችሁ የለም። ዋናው ይህንን ነው እና አሁን ህይወታችሁን የነገም የሚመጣው ዘመንም ሁሉ የምንኖርበት እግዚአብሔር ዛሬ እንደሚወደኝ መገለጥ ካገኘው ሌላ ስፔሻል ብርሃን አልፈልግም። አንዳንድ ጊዜ ብዙ ህልሞችንም ነገሮቻችንንም ለማወቅ በጣም እንፈልገው ዛሬ ላይ ኮንፊደንስ ስለሌለን። ለምን? በዚህ አይነት መረጃ በዚህ አይነት ነገሮች የሆን ነገር እንሰራለን ብለን ስለምንፈራ ነው፣ ምንድን ነው ብለን ስለምናስብ። ግን ዛሬ ከተወደድኩበት ፍቅር መገለጥ በላይ ምንም ህልም አያስፈልገኝም። ይሄ ህልም ይሄ መገለጥ ለዛሬም ለነገ ምን ያደርጋል ማለት ነው? ይሰራል። ምንም ችግር የለም ማለት ነው። እዚህ ይህንን ላይፍ እግዚአብሔር ደስ የሚሰኝበት እውቀት በኤርሚያስ ላይ ምንድን ነው? እኔን የምመካበት እኔ ደስ የምሰኝበት እውቀት አንድ እውቀት ነው፣ እግዚአብሔር ፍርድና ጽድቅን ማድረግ እኔ እግዚአብሔር እንደሆንኩ ምንድን ነው በማወቁ በዚህ ምን ይለኛል? ደስ ይለኛል። ደስ የሚለው ምንድን ነው ማለት ነው? ኦ ጥቅስ ስላወቅ አይደለም፣ እግዚአብሔርን እንደ አባትነቱ ባወቀ ልጅ ምን ያደርገኛል? ደስ ይለኛል። ከዚህ እውቀት ውስጥ ሁሉ ነገር ምን ያደርጋል? ይወጣል። ሁሉ
ሁሉ ነገር ይወጣ ተበቃ ይወጣል ሰክሰስ ይወጣል ሁሉ ነገር ይወጣል ረፍት ይወጣል ግን ሃያልም ባይሉ ሀብትም ሀብታም ባብታሙ ጉልበትም ጉልበተኛ ጥበብም በጥበብ አይመካ ነገር ግን ፍርድና ጽድቅን እኔ እግዚአብሔር በማድረግ ይሄንን እንደማደርግ በማውቁ በዚህ ምን ያደርግ ይመካ እኔ በዚህ ምን ያደርገኛል ደስ ይለኝ የመጨረሻ የስኬት ህይወት አንድ ልጅ አባቱን ምን ማድረጉ ነው ማለት ነው ማወቁ ነው ማውቁ ሲባል ማለት ነው እግዚአብሔር ተራራን ፈጠረ እግዚአብሔር ምን ፈጠራለም እንደ አባታችሁ እሺ የማታቁት አባት ከአባታችሁ ተወልዳችሁ በሆነ እድሜ ተለይታችሁ አባታችሁ በምድር ላይ እጅግ ገናና ሀብታም ቢሆን እናንተ በ30 አመት ብታቁት ወይም ደግሞ በ30 አመት ድረሳችሁ ብትኖሩ አባታችሁ እንደሆነ እስካልነገራችሁ ድረስ ባለው ነገር ልትመኩ ልትደሰቱ አትችሉ ፈጽሞ ለምን 30 አመት ከአባታችሁ ተለይታችሁ ምን አርጋችኋል ማለት ነው ርቃችሁ ምንአላት መልኩ ያን ሀብታም ሰው ይልትመስሎች አላችሁ ግን ካለማወቃችሁ የተነሳ ከሱ ጥቅም ከሱ ፕሮቴክሽን ከሱ ፍቅር ውጭ ናችሁ ስለዚህ ራሳችሁን የምታዩበት ሩቅ ነገር ነው መቼ ነው መጠቀም የምትጀምሩት ማለት ነው ኢንፎርሜሽን በደረሳችሁ ጊዜ ነው ትላላችሁ በሩን አንጋግታችሁ አባቴ እኮ ስም አለበት ትላላችሁ ማለት ነው የሚያንቀሳቀሳችሁ በዚህ ነው መንፈስ ቅዱስም እንደዚህ ነው ክርስቲያኖች ወደ እግዚአብሔር ጥቅም ይገቡት አባታቸው እንደሆነ ምንድነው መገለጥ ሲያውቁ ከዛ የሚፈልጉትን ደስ ይመስል ናልባት ፍላጎታቸው ሲጀምር አባቴ ነው የኔ ሁሉ አለኝ ከሚሉና ጀምሩቸው ሩቅ ስለሆኑ ካጡት ጫማ ካለበሱት ልብስ ተነስተው ሊያስቡ ይችላሉ ለክ እንደጠፋው ልጅ አይደል የጠፋው ልጅ ሩቅ ሳለ ብዙ ሄደ ከዚህ ክብርና ህይወት ስለራቀ ልቡን በገዛን ጊዜ ያሰበው እንኳን ስለ ጫማና ስለ ልብስ ነው እና ስለ ምግብ ነው በአባቴ ቤት ብዙ ምግብ አለ አለ እኮሱ ልጅ ነው ማለት አያችሁ ኃጢአት እንደዚህ ነው ዜሮ የሚያገባ ማለት እግዚአብሔርን ጌታ ይመስገን እኔ ትንሽ መኖሪያ ራሴ ማሳረፍበት ይስጠኝ እንጂ እኔ ጌታን ደስ ብሎኝ አመልካለሁ ይላል ከምናሳረፍበትም በላይ እግዚአብሔር እኛን ወልዶናል ማለት ጌታ ትንብ የምምላለስበት ልጆችን ማምላለስበት መኪና ይስጠኝ እንጂ እኔ ጌታ ላይ አላንጉረምርም አያቻና እኔ አላከው አላሸግርም አኔ አንደ ሰዎች ደግሞ እንደው ከባባድ በሽታውን ይፈውሰው እንጂ ሌላው ነገር ጉንፋኑ ትሞች እኔ እግዚአብሔር ይመስገን አባታችን ሆነ ምንም ይቀርብን የለም ሁሉንም አይቀርብንም ጌታ ይመስገን ስፖርት ካሩ ሙሉ ማይቀርባችሁ ማለት ቫኬሽን ሆም ማይቀርባችሁ ማለት ጌታ ይመስገን ካሰባችሁ ምድር ሁሉ በጣም ቀላል ለእናንተ አሜን ከዛ ግን ሩቅ ያሉ ሰዎች ግን ሲያስቡ ከምን ነው ካጡት ነገር ያስባሉ ግን ደስ የሚለው እግዚአብሔር በእኛ ሐሳብ ማኒፕሌት አይደረግም ከዛ የሚበላው እንኳን ባገኝ ብሎ ሲመጣ አባት አየውና በልም ይበላ ስጦር ለሚያለው ሄዶ አቀፈው ከዛ በኋላ ወደ መልካም ደስታና ሴት ውስጥ አስገባው ድግሱ አይደለም ትልቁ በተቀባይነት ልጄ ነው ያለው እግዚአብሔር ልጄ ጠፍቶ ነበር አሁን ምንድነው መጣ ሞቶ ነበር አሁን ሕያው ሆኖ ይላል አባት በማይለወጥ በማይቀየር አንድ ሐሳብ እናንተ ያውቃችኋል ስለዚህ ያጣነው ነገር ማኒፕሌት ያደርጋችሁ ሚስ ካደረግነው ምግብ ሚስ ካደረግነው ጫማ ሚስ ካደረግነው ልብስ በላይ እግዚአብሔር አንተና እኔን ይወደናል መንፈስ ቅዱስ ሊያነቃቃን የፈለገው በዚህ ነው ሊያበረታታን የፈለገው ለዚህ ነው አንቺ እኔ ተወዳጅ ነን ይህን ፍቅር በደንብ አሰላስሉ ውስጣችሁ እንዲገባ በደንብ ተናገሩ ለእናንተ እኔ ሰይጣን ብዙ ነገሮችን ከኛ ያሰረቀው እኛ ላይ እየዋሸ ነው በደለኝነት ስመት በክርስቶስ ላሉት አሁን ምንድነው ኩነኔ በቃ ተቀባይነትን በውስጣችን ይሄንን ካላገኘ ራሳችንን ነገሩ ምን ተው ምን ተስፋለ ምን ዋጋለ ስለዚህ ለኔ ሞት አነሰኝ እንዲላለ በቃ ምንም በቃ በምድር ላይ እኔ ከዚህ ምድር ላይ ወላችሁ እግዚአብሔር ፍቅር ከገባችሁ በየትኛውም ምድር ላይ በየትኛውም ስፍራ ላይ ለምልማችሁ ትኖራላችሁ ይሄኮ ስብከትም አይደለም ይሄ ትንቢትም አይደለም ይሄ የሆነ ትግልም አይደለም በቃ ልጆች ናችሁ ልጅ ከሆናችሁ ተኝታችሁ ተነሱ ብታቁም ባታቁም ተጠበቃላችሁ አርፋችሁ ዘና ብላችሁ ተሰማሩ አቱ አቱ ግራ አትጋቡ እግዚአብሔር አባት በርግጠኛ የኔ ህይወት ነው በቃ እግዚአብሔር የህይወቴ ሁሉ ሰጪ ነው ህይወቴንም ሁሉ የሚጠብቅ አምላክ አባት እግዚአብሔር አለ ከዚህ ላይፍ በውስጣችሁ ከተቀመጣችሁ ጳውሎስ ይሄንን መገለጥ በደምብ ከኢየሱስ በኋላ ያገኘ ሰባኪ ሱኖማት
ስለዚህ እነን ነገር ነግሮናል ማለት ነው። ሮሜ ምዕራፍ 8 ቁጥር 37 ላይ ደግሞ አላታያችሁ። ሰው ፍቅር ሲገባው የሚያደርገው ኮንፌሽን ይሄ ነው። በፍቅሩ ሲያምን ጳውሎስን ምትዩት ይሄን ፍቅር ያመነ ሰው አየር ላይ ምን እንደ መልአክ ምን ሰው አርለማት በየስር ቤቱ ምንግላታ ነበር አይደል? በብዙ ዱላ የሚደበደብ ሰው ነበር ማለት ዱላ ግን ከዚህ ፍቅር አለየው ማለት ብዙ ነገሮች አሉት ማለት እግዚአብሔር ይመስገን። ስለዚህ ጌታ ይባረክ። የማይለወጠውና ማን ቀየረው ነገር የለም ማለት ፕሬዝ ጋድ። እስኪ የእግዚአብሔርን ፍቅር አውቃለሁ በሉ። እስኪ በፍቅሩ ማምናለሁ በሉ። የእግዚአብሔርን ፍቅር አውቃለሁ በፍቅሩ ማምናለሁ። ሃሌሉያ። እናንተና እኔ ህይወት ላይ ከዋሹ ከማንኛውም ሰዎች በላይ የእግዚአብሔር ፍቅር ይበረታል። ኢኮኖሚ ሊዋሽ ይችላል፣ ፖለቲካው ሊዋሽ ይችላል፣ አገር ሊዋሽ ይችላል፣ ብዙ ነገር ሊናገር ይችላል፣ ብዙ ነገሮች ሊናገር ይችላል። እግዚአብሔር ግን ከዚህ በላይ ወዳቸዋል። ይሄ ፍቅር፣ ይሄ ውሸት፣ ይሄ ሐሳብ ከእግዚአብሔር ፍቅር ሊነጥላችሁ አይችልም። ምንም አታ ስለዚህ በመወጣላችሁ ለቆ ውስጥ መንገድ ቢረ ተባሉ እንደዚህ ነው። ብዙ ነገር የሰማችሁ ተዝናጅ ትኖራላችሁ፣ ተዘራላችሁ፣ ታጅዳላችሁ። ጌታ ይመስገን። ሃሌሉያ። እግዚአብሔር እንደሚወዳችሁ ተቀባይነትን በደንብ ዛሬ በራሳችን ደስ እንሰኛለን፣ ደስ እንኮራለን። በአምላኬ በእግዚአብሔር ደስ ይለኛል። በመስታወት ፊት ቆሜ ሳልፈላ ስለ ራሴ መልካም ነገር መናገር እችላለሁ። ኑሮ ሊመሰክርብኝ አይችልም፣ ሊያኮሰኝ አይችልም፣ ዳውን ሊያደርገኝ አይችልም። ከዚህ በላይ ነው የማደርገው። ጌታ ይመስገን። ሮሜ ምዕራፍ 8 ቁጥር 37 ላይ ስሙት እንግዲህ ምንም አይለየንም፣ በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። ይህንን ተረድቻለሁ። ምን አለው? ይህንን ምን አድርጌያለሁ? ተረድቻለሁ። መረዳት ማወቅ፣ በደንብ መገለጡን አግኝቼዋለሁ፣ ብርሃኑን አግኝቼዋለሁ፣ ይህንን አውቄያለሁ ብሎ የተናገረው ነገር ተመልክቶ እናንተም ይህን መረዳት ማግኘት አለባችሁ። ሁላችን ማግኘት አለብን። ስሙት ያነበበው ይህን ተረድቻለሁ፣ ሞትም ይሁን ሕይወት መላእክትም ይሁን አጋንንት ያለውም ይሁን የሚመጣው ወይም ማንኛውም ኃይል ከፍታ ይሁን ጥልቀት ወይም የትኛውም ፍጥረት በጌታችን ኢየሱስ ክርስቶስ ካለው ከእግዚአብሔር ፍቅር ሊለየን አይችልም። ከዚህ ፍቅር ውጭ ሊያስነግረን አይችልም። ችግሩን ተቀብዬ ያንን ላንጸባርቅ አንችልም። በሁሉ ቦታ ላይ የማስበውና የምኖረው በዚህ ፍቅር ነው። ይህን ፍቅር ደግሞ ቃል ገብቶልኝ አይደለም፣ ስለወለደኝ ነው። ከእሱ ምን ስላደረኩማ ስለተወለደ። ብዙ ሰዎች እንደዚህ ይላሉ በላይፋችን፣ እኛም ለምደናል ማለት ነው። ቃል አለኝ እንላለን። ከቃል በላይ ከጥቅስ በላይ እግዚአብሔር አንተን ወልደዋል። ምንም ቃል ባይኖርስ የትኛው ቃል ኑሮ ነው እግዚአብሔር ከጠጅ ቤት ያመጣን? ፕሮሚስ አለኝ ብለህ ጠቀስን ጠቅሳለን። እሱ ነው ወዶ በራችን አንኳኩቶ የመጣው። ዛሬም እንደዚሁ ነው። እግዚአብሔር ይቀጥላል ሁሉ ነገር። ቃሉ ማውቃችሁ እግዚአብሔር እንዴት እንደሚወድዳችሁ እውቀትን ትጨምራላችሁ እንጂ የእግዚአብሔር ማንነት አፕግሬድ አያደርገውም። ምንም ችግር የለም። ስለዚህ ይሄንን ፍቅር በውስጣችሁ ከተቀመጠ በዚህ ፍቅር በደንብ ቦስት ማድረግ አለባችሁ። አሁን ግን እምለው አሁን እግዚአብሔር የሆነ ነገር አድርጎ የሆነ ነገር ሰርቶ የሆነ ዋጋ ይጨምረኛል ብላችሁ አታስቡ። ሁሉን ነገር ማድረግ የምትችሉበት ስልጣን ውስጥ ተቀምጣችኋል። የአባታችሁ የሆነው ነገር ሁሉ ምንድነው? ያን ተዝናንታችሁ ድሪም አድርጉ። ተዝናንታችሁ ነገሮቻችሁን በትክክል ማሰብ ጀምሩ። ማሰብን ካቆማችሁ፣ መኖርን ካቆማችሁ፣ ያ ማለት በችግር ቪክተም መሆን ነው፣ መጎዳት ነው፣ በቃ ራስን አለመቀበል ነው። እግዚአብሔር ከተቀበላችሁ ከሞታችሁበት ዓለም እንኳን ህይወትን ማየት ጀምሩ። ካጣችሁት ነገር ሁሉ በላይ ልምላሜን ማየት ጀምሩ። ከሐዘናችሁ በላይ ደስታችሁን ማየት ጀምሩ። ይህ እናንተን እግዚአብሔር እንደተቀበላችሁ ካሰባችሁ የማትነሱበት ስፍራ የለም። ለውጠዋለሁ፣ ይሄ በቃ መጨረሻ ነው የምትሉት ነገር የለም። መለወጥ የማችሉት ምንም ነገር የለም ማለት ከዚህ ፍቅር ከተነሳችሁ። ከዚህ ፍቅር ግን ካልተነሳችሁ ግራ ይገባችኋል። እምነታችሁን ቼክ ተጋላችሁ። አሁን ምን አምኛለሁ ዛሬ? እግዚአብሔር ወይ ነው ኒዳችሁን ተውት። እግዚአብሔር እንደሚወዳችሁ ልባችሁን አሳርፉ። ከዛ የፈለገ ቢሆን ጨለማ ውስጥ ብትቀመጡ ብርሃን ማየታችሁ አይቀርም። ለምን? ውስጣችሁ ያለውን ይህንን ፍቅር ያቋርጥ የሚችል ምንም ሁኔታ የለም። ጳውሎስ ለዚህ ነው ዝቅታም ከፍታም እስር ቤት የሚገባ ከዚህ ፍቅር ምን አደረገም? አይቋርጥም። ስለዚህ ምንም ተዝናንቶ የትኛውም ሰንሰለት የትኛውም እስር ቤት ደስታውን ሊያቋርጠው አልቻለም። ስለዚህ በጌታ ምን ይበላችሁ? ደስ ይበላችሁ እያለ ሄዱ እና ዛሬ ደስታችሁን ያቋርጣችሁበት የሆነ ሰላማችሁን
ያጣችሁበት ነገር ውጫዊ ከሆነ ምንም አማረግ አልችልም። ይሄን ምንም አይጠቅማችሁም። ተውት። ከደስታችሁን ደግሞ ያገኛችሁበት ነገር ከውጭ ከሆነ ስሙ ድቀት ነው። ግን ዛሬ እግዚአብሔር እንደሚወዳችሁ ካወቃችሁ ነገዎቻችሁን በትክክል ተመልከቱ። ነገ ምንም የሚያስፈራ ነገር የለም። የምትኖሩት በዚህ ፍቅር ነው። የትኛውም ቦታ የትኛውም ስፍራ ነገዎቻችሁን ጥሩ አድርጎ ሊያሳያችሁ አይችልም። ሊያጨልመውም አይችልም። ሊያበራውም አይችልም። አያስፈልጋችሁም። የተሰበከላችሁ ስብከት በቂ ነው። በፍቅሩ ፍቅሩን አውቃችኋል። ፍቅሩን ምን ታደርጋላችሁ? ታምናላችሁ። እግዚአብሔር እንደሚወዳችሁ አውቃችኋል። እግዚአብሔር እንደሚወዳችሁ መገለጥ ካገኛችሁ ተዝናንታችሁ መኖር ብቻ ነው ማለት። ስለዚህ አሁን ስታስቡት ምንድን ነው ለማግኘት ምንድን ነው ለመኖር የሆነ ህይወትን በተመለከተ የምትፈሩት ነገር ካለ ተውት። ስለዚህ ስራችሁን ከህይወት ጋር አታገናኙት። ህይወታችሁ አርፏል። ግን ጠዋት ተነሳችሁ ስሩ፣ ልፉ፣ ተጨቃጨቁ፣ ምንም በሉ፣ ግን ሁሉን ነገር ወደ ህይወታችሁ አታስገቡ። ጌታ ይመስገን። ህይወት ጋር ስደርስ እግዚአብሔር ደስ አይለው። ለምን? ህይወታችሁ በእሱ ምን አድርጓል ማለት አርፏል። ፕሬዝ ጋድ። ስለዚህ እንደዚህ ነው። ጌታ ኢየሱስ ክርስቶስ ሊርባቸው ይችላል፣ ይርባቸዋል። ግን ሲረባ መጥቶ ህይወት ላይ ማስቀመጥ ጥሩ አይደለም ማለት በቃ ምር ብሎት ጨናንቆት እዛ ታች ድረስ መውረድ አያስፈልግም ማለት። ጌታ ይመስገን። ይባም ሊሰርቃችሁ ይችላል። ህይወትን እየተረሳችሁ ሊሰርቃችሁ ሰረቅ ብላችሁ ፍርድ ቤት መሄድ ይችላላችሁ። ግን ህይወቱን አደባልቆ በቃ መረረኝ፣ አሁንስ አስጠላኝ አላችሁ፣ የትም አትሄዱ ማለት። ሚስታችሁንም ኑሯችሁንም አትበጥጡ ማለት። ፕሬዝ ጋድ። ለምን ጌን የማታደርጉት ነገር በምድር ላይ የለም ማለት። እዚህ ዋጋ የማያስከፍላችሁ ነገር ላይ እና የእውነተኛው እግዚአብሔር ሁላችንንም በዚህ ብዙ ባልጎደለ ብዙ ነገር በተመስደ በሆነ ዓለም ላይ ስንኖር እግዚአብሔር እንደዚህ ያዘነ የሚያቸው ይመስላችሁ ለህይወትና ለሚያስፈልጋችሁ ነገሮች ሁሉ በክርስቶስ ኢየሱስ እናርጓቸዋል፣ ሰጥቷቸዋል። እዚህ በደንብ ተመልከቱ። የሰጣችሁ ነገር ባንካችሁ የተቀመጠው አይደለም። ያጣችሁት ነገር ባንካችሁ ውስጥ የሌለ ነገር አይደለም። እግዚአብሔር የሰጣችሁ ለማንነታችሁ ነው። ስለዚህ እግዚአብሔር ሲያያችሁ ሲመለከተን በህይወት ሁሉ ፍጹም እረፍት ውስጥ እንዳለን እግዚአብሔር ያያል። እዚህ እግዚአብሔር ወዳችኋለሁ፣ ወድጄ ደግሞ በእኔ አማካኝነት በህይወት እንድትኖሩ ልጄን አሳልፌ የምናደርጋቸዋለሁ ሰጥቻቸዋለሁ። ስለዚህ በእያንዳንዱ ህይወት ውስጥ ላይ መንገድ ላይ ህይወትን ኮንፌስ አድርጉ። ፈጽሞ ዲሲፍ አልደረግም። በቃ የሆነ ነገር ለማግኘትና ለመኖር ህይወቴን ለማቆም ምሮጥበት ነገር የለም። ሁሉን ህይወት ከረፍት ተነስቼ እኖራለሁ። እንደዚህ አይነት ጸጥታ ስትኖሩ ልንገራችሁ፣ ሁሉ ነገሮቻችን ዝም ብለው መጨመራቸው አይቀርም። ራሳችን ለራሳችን ጠላት እንዳንማት ነው። ጠላት በማንነታችሁ ላይ እንዳይዋሽባችሁ፣ ኮንፊውዝ እንዳያደርጋችሁ፣ ከፍና ዝቅ እንዳያደርጋችሁ፣ ፈጽሞ ራሳችሁን በእግዚአብሔር ፍቅር ጠብቁ። እዚህ ራሳችሁን እንድትጠብቁ ራሳችሁን እንድታዩ ፈልገው በአገልግሎታችሁ ውጫዊ ነገር ባላችሁ ነገሮች እንድጠብቁ። እዚህ ጥበቃችሁ ከቤታችሁ፣ ጥበቃችሁ ከገንዘባችሁ፣ ጥበቃችን ከሀገራችን በላይ የእግዚአብሔር ፍቅር የኛ የጥበቃ ምንጭ ነው። ይሁዳ ላይ ለዚህ ነው በእግዚአብሔር ፍቅር ራሳችሁ ምንድን ነው ጠብቁ። ጤንነታችሁን በደንብ አንዳንዴ ለምን እሞታለሁ ብላችሁ ታስባላችሁ። በእግዚአብሔር ፍቅር ስላላመናችሁ እኮ ነው ማለት ነው። በሽታን አግነን የምናየው ማለት ነው። የእግዚአብሔር ፍቅር ከገባን ግን ሰርቫይቭ እናደርጋለን፣ እንነሳለን ማለት ነው። ፍቅሩ ከምንም ነገር ሁሉ በላይ የሚጸና የሚሰራ ነው ማለት ነው። እስኪ በእግዚአብሔር ፍቅር በልስኩ ራሴን ጠብቃለሁ። በእግዚአብሔር ፍቅር ሁል ጊዜ እመላለሳለሁ። እግዚአብሔር አባቴ እንደሆነ በመንፈስ ቅዱስ አማካኝነት መገለጥን አግኝቻለሁ። እሱ አባቴ ነው፣ እኔም ልጁ ነኝ። ሁል ጊዜ በፍቅሩ አምናለሁ። በዚህም ፍቅር ሕይወቴን እጠብቃለሁ። በዚህ ፍቅር እመላለሳለሁ። በዚህ ፍቅር ስር ሰድጄ እታነጻለሁ። ከዚህ ፍቅር የሚለየኝ ምንም ነገር የለም። ሃሌሉያ። ስለዚህ በዚህ ፍቅር በደንብ ውስጥ እናደርጋለን ማለት ነው። ሃሌሉያ። ዛሬ አይናችሁ በደንብ ከፍ ብሎ ይከፈታል ማለት ነው። ቀና ቀና ትላላችሁ ማለት ነው። ጌታ ይመስገን። እግዚአብሔር ለኑሯችሁ አይደለም የተናገረው። እግዚአብሔር የተናገረው ለማን ነው? ለእኔ ነው በሉ እስኪ። ሃሌሉያ። እግዚአብሔር ለአንተና ለእኔ ተናግሯል ማለት ነው። ፕሬዝ ጋድ። ስለዚህ በደንብ እስክሪብቶቻችሁ የምትፈልገውን ነገር ይጻፍ፣ ይናገር፣ ፕላን ያድርግ፣ ይቀጥል ማለት ነው። ከምትሉት ነገር ሁሉ በላይ ማለት ነው። ፕሬዝ ጋድ። ደስ ብሎናል። ፕሮግራማችንን ጨርሰናል።
እግዚአብሔር